ሴቶች ህጻናትና ወጣቶች ሚኒስቴር የተዘጋጀው ሀገር አቀፍ የሴቶች የሰላም ኮንፈረንስና የጀግኒት ንቅናቄ ላይ ሴት የዩኒቨርሲቲ ተማሪዎች፣ ሴት የሰላም አምባሳደሮችና ባለድርሻ አካላት የተሳተፉበት ነው። ሴቶችን ተሳትፎ በማሳደግ ሴቶች ለሀገሪቱ ሰላም የበኩላቸው እንዲወጡ ትኩረቱን ያደረገ ኮንፈረንስ ነው። የሀገሪቱ የሰላም እጦት መንስኤ የሆኑ አመለካከትና ተግባራትን በመከላከል ሴቶች ለአንድነትና አብሮነት አበክረው መስራት እንደሚገባቸው ሴቶች ህጻናትና ወጣቶች ሚኒስትር ዴታ ወይዘሮ ስመኙ ቤ ይገልጻሉ። መላው የኢትዮጵያ የሀገራችን ሴቶች ለሰላም እጦት መንስኤ የሆኑትን አፍራሽ አመለካከቶችና ተግባራትን በመቃወምና ባለመተባበር ከአካባቢያችን ጀምሮ ለአንድነታችንና አብሮነታችን ይበልጥ መጠናከር ብሎም ለሀገራችን ሰላም መስፈን ከምንጊዜውም በበለጠ እጅ ለእጅ ተያይዘን እንስራ እላለሁኝ። በስርዓተ ጾታ ላይ ምርምር የሚያደርጉና በመድረኩ ጥናታዊ ጽሑፍ ያቀረቡት ዶክተር መሰረት ካሳሁን ግጭትን በመከላከልም ሆነ በግጭት አፈታት ላይ ሴቶችን ተሳታፊ ማድረግ እንደሚገባም ያነሳሉ። ግጭቱ እንዳይነሳ ከተነሳም በኋላ ግጭቱን ለማብረድ በሚደረጉ ግጭት ማስወገድ ስራዎች ውስጥ ከግጭቱም ምክንያት የተጠቁ ወገኖቻችንን በማገዝ በመርዳት በመልሶ ማቋቋም ሂደት ውስጥ ሴቶች ከፍተኛ ሚና ይኖራቸዋል የሚያሳተፋቸው አካል ካለ። ስለዚህ ግጭት ሊነሳ እንደሆነ የሚጠቁሙ ነገሮችን በሚያዩበት ጊዜ በተለያየ አደረጃጀት ካሉ፣ ለምሳሌ በፊት እኔ እንደማውቀው የሰላም አደረጃጀት እስከ ቀበሌ ድረስ ነበረ። ያንን በመጠቀም የዚህ የቅድመ ማስጠንቀቂያ ስራዎችን መስራት ይችላሉ። ከተለያዩ ዩኒቨርሲቲዎች ተወክለው በኮንፈረንሱ የተሳተፉ ሴት ተማሪዎችም በሰላም አስተምህሮት ላይ የሴቶች ድርሻ ላቅ ያለ ሊሆን እንደሚገባ ይናገራሉ። በአብዛኛው ችግሮች ሲፈጠሩ እንደምናየው ሴቶች እዛ ላይ ተሳታፊነት የላቸው በሚፈጠሩ ችግሮች ላይ። ስለዚህ እነዛን ሴቶች ደግሞ ችግሮች ላይ የሌሉትን ለመፍትሄ ብንጠቀሟቸው የተሻለ ችግሮችን ይፈቱናል የሚል እምነት አለኝ። በሀገራችን ብዙ ጊዜ ግጭቶች ይፈጠራሉ። የሚፈጠሩትን ግጭቶች ግን ሴቶችን ተጠቅመን ስንፈታ አንታይም። አንድ እድልን ፈጥረን ሴቶች የራሳቸውን ፖቴንሻል ተፈጥሯዊ ያላቸውን ፖቴንሻል ይሁን ከሶሻል ላይፏም ኤክስፒሪየንስ ያደረገችውንም ፖቴንሻሏን እንድትጠቀም እድሎችን መፍጠር አለብን። በዩኒቨርሲቲ ውስጥ ሰላማዊ የመማር ማስተማር እንዲኖር መልካም አስተሳሰብ ላይ በትኩረት ሊሰራ እንደሚገባም ነው ተማሪዎቹ ያሳሰቡት። በዩኒቨርሲቲዎች የሚያጋጥሙ ችግሮችስ እንዴት ነው ሰላም መፍጠር ያለብኝ እኛ እንደ ሴቶች ማለት ነው? ስለዚህ መጀመሪያ ያሉ ችግሮች መፍታት ነው። ተማሪዎችን ያላቸው ችግሮች ቅድሚያ ወደ ኮንፍሊክት ከመሄዳቸው በፊት ማለት ነው። ፖለቲከኛውም ይሳሳት ኦር ሌላውም አካል ሲሳሳት ኖ ማለት ያለበት ወጣቱ ነው። ኖ ሲል ግን ኖ የሚልበትን አግባብ ፕላስ ደግሞ አንዳንዴም በሀገራችን ለሌሎች አካል መጠቀሚያ የምንወድበትን ሚንስ ኢግኖር በማድረግ የራሳችንን ዓላማ የምናራምድበት ሚንስ አጠንክረን ብንሄድ የሚል ሀሳብ አለኝ። ሀገሪቱ ያላትን አኩሪ ሴቶችን በማበልጸግና ማህበራዊ መስተጋብሮችን በማጠናከር ሰላም ምንጭ ሆነው እንዲያገለግሉ ሴቶች አበክረው እንዲሰሩም በመድረኩ ጥሪ ቀርቧል።